ወሎ ላይ ሆነ ምንድነው የምትሰራው? በሰዎች ህይወት ላይ ምንድነው ማረጋላ? አባላለው ሃይማኖትን ቀላቀላለው። ምን ልታረጋት ነው እሷ? ልገላት ነው አንቺ? ለዚህሽ ከተማ አንጸልያለን። በወሎ ላይ የሚሰራ የሟርት የድግምት ኃይል በኢየሱስ ስም ይፍረስ። አሜን። ሲያን ጊዜ ይፍረስ በሉ። ይፍረስ። በወሎ ላይ የሚሰራ ይፍረስ። በደሴ ምድር ላይ የሚሰራ ይፍረስ። ይፍረስ በኢየሱስ ስም። መቼ ያስካት እሷ? ከልጅነት ጀምሮ ነው ያስካት። ወሎ ላይ የምሰራ ዋናው ነኝ። ዋናው የት ላይ የምትሰራ? ወሎ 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 ወሎ። ሷ ነፍሷ ነፍሷ ለኔ ዋጋ አለው። አልገባህም አንተ? ነፍሷ ዋጋ አለው። ምን ትጠቀማለህ ነፍሷን ወስደህ? ስራዬን አሰራታለሁ። ውይ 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 ታረጋት ነው እሷ? ልገላት ነው አንቺ? ልገላት። መቼ ያስካት እሷ? እድሜ ልኳን በላዋት። እድሜ ሆነ? እድሜ ልኳን። ከልጅነት ጀምሮ ነው ያስካት? ዘር ማንዘር ተጨመረ። ራሷ እንድታጠፋው ነው የምክራት። አይደል? ደደብ ደደብ። ኩረት። ወሎ ላይ የምሰራ ዋናው ነኝ። ዋናው የት ላይ የምትሰራ? ወሎ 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 ወሎ። ቀኝ እጃችሁን አንሱ እስቲ። በዚሁ ለዚህ ከተማ እንጸልያለን። በወሎ ላይ የሚሰራ የሟርት የድግምት ኃይል በኢየሱስ ስም ይፍረስ። አሜን። እስቲ አንድ ጊዜ ይፍረስ በሉ። ይፍረስ። በወሎ ላይ የሚሰራ ይፍረስ። በደሴ ምድር ላይ የሚሰራ ይፍረስ። ይፍረስ በኢየሱስ ስም። ወሎ ላይ ሆነ ምንድነው የምትሰራው? በሰዎች ህይወት ላይ ምንድነው ማረጋላ? አባላለው። ሃይማኖትን ቀላቀላለው። መጨረሻ አላማ ምንድነው እሷ ላይ? ነፍሷ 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 ለኔ ዋጋ አለው። አልገባህም አንተ? ነፍሷ ዋጋ አለው። ምን ትጠቀማለህ ነፍሷን ወስደህ? ስራዬን አሰራታለሁ። ውይ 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 ውይ። ስራህን ትሰራለህ። በዛ ደሞዋን ነው የምትፈልገው? ደሞች እየተረገጥሽ ቆሻሻ። ከዚህ ቀን ጀምሮ አንተ የወሎ ምንድን ነው ያልከው? ዘንዶ። የወሎ ዘንዶ። ያስ ደደብ አረኳት እኮ ደደብ። ውይ ጎበዝ ነበረች ደግሞ እቺ ውሻ። አሁን ከውስጧ ዳግም ላትመለስ ወደ ጥልቅ ነው የምትሄደው አንተ የወሎ ዘንዶ። ስንት ዓመት እንደለፈውባት እኮ። አሁን ትችላለህ መቆየት እዚህ? ትችላለህ ወይ? አቃጠልከን አንተማ። አ ተቃጠልክ አቃጠልከን። በል አሁንም ተቃጠል። ከላይ ጸጉሯ እስከ ጥፍሯ እሳት አደረግኩኝ። በኃይል ሶስት ጊዜ እያጓራ ወደ ጥልቅ ሂድ። ቀጥል። ድጋም የመጨረሻ ቻው ለዘላለም። ክብር ለኢየሱስ ይሁን። ስምሽ ማን ነው? ትራስ። ትራስ፣ ከማን ጋር መጣሽ? ከአያቴ ጋር። ቅድም እያየሁሽ ነበር። ገና ስመጣ ስታይኝ ተደበቅሽ እንደዚህ። ለምንድን ነው ስትደበቅ የነበረው? ልቤ የሆነ ፍርሃት ፍርሃት እ ልቤ የሆነ የማላውቀው ስሜት ነው እኔ ስታይኝ። ከዛስ ማየት አልፈለግሽም? ባይን ማየት ፈልጋለሁ፣ ግን ውስጤ የሆነ ፈራ ውስጥሽ። እሺ፣ ለብዙ አመት ሲገዳደርሽ የነበረ ዛሬ ሄደዋል። አሜን። ኢየሱስም ምን ትያለሽ? አመሰግናለሁ። ነይ ጨብጨኝ። በጌታ በኢየሱስ ስም እያመሰገንሽ ኢየሱስን።